ዱ አምላክ ተናስተልኝ ተመልካቾቻችን እንደምሰነበታችሁ ይህማ የደ ቅዱስ ያሬ የተሰኘው መርሃ ግብራችን ነው በዛሬው ዕለት የቀረብ ነው ቃለ እግዚአብሔር ሰኔ ሁለት ቀን የሚከበረው የታላቁ የገና ነው የቅዱስ ሚካኤል አመታዊ ባለ ምክንያት በማድረግ ቅዱሳን መላእክት ለሰው ልጆች ሁሉ የሚያደርጉትን ተራዳይነትና ትድግና በእግዚአብሔር ተዛዝና ፈቃር ለሚኖሩ ሰዎች የሚያደርጉትን መልካም ስራ የምንማማርበት የምንወያይበት ነው የእለቱን ቃለ እግዚአብሔር ኢትዮጵያዊ ልቅ ቅዱስ ያሬድ ከቅዱሳን መጽሐፍ ስቀምሞና አሰባስቦ በአማርና በሚመስጥ ዜማ ያቀናበረውን ሊቃውንተ ቤተ ክርስቲያን በዜማና በትርጓሜ ይዘውልን ይቀርባሉ እንድትከታተሉን በአክሮት እየጋበዝ ለዛሬው እንግዶቼ የጋበዝኳቸው ሊቀጠበብት ዘላለም ፍሳ የሆሪሲሳ ቅድስት ደብረ ገነ ቅድስት ማርያም ቤተ ክርስቲያን በአዲስ አበባ ገረ ማለት ነው ወደ ዳር ወጣ ስለሆነች ስሟ ትንሽ አዲስ ናት የድጓ መምህር ናቸው የደብሩም ሊቀጠበፍ ናቸው እሳቸው በዚህ መውና ይቆያሉ መላክ ታቦር ሀይለ ኢየሱስ ፈንታውን የየረር መካነ ሰላም ቅዱስ ሚካኤል ቤተ ክርስቲያን የትርጓሜ መጽሄፍ ስመምር ናቸው እሳቸው በትርጓሜው ና በመስጢሩ አብረው እንቆያሉ መላከታወር እንግዲህ ወደ እለቱ ቃለ እግዚአብሔር ወይም ወደዚህ ና ወደ ትርጓሜው ከመሄዳችን በፊት የሰኔ ሚካኤል አመታዊ በዓል መሆኑ ይታወቃል ይሄ በዓል ዋና ዋና ጭብጥ ሀሳቡ ምን ምን የተደረገበት በዓል ነው እንደ ባጭሩ እንደ መግቢያ ገለጻ ያርጉልንና ዝርዝሩን ከዜማው ጋር እያዋዛን እንሄዳለን በስማአብ ወል መንፈስ ቅዱስ አሃዶ አምላክ አሜን እንኳን ለታላቁ መላክ ለቅዱስ ሚካኤል አመታኦ ይበአል በሰላም አደረሳችሁ አደረሰን እያልኩ እንግዲህ ሰኔ ሚካኤል በዋናነት የሚታወቀው በተሳሳተ ደብዳቤ በአንድ ምቀኛ በሆነ ባለጸጋ ሞት የተፈረደበት ባህራን የሚባል ሰው ነበረ። ያን የሞት ደብዳቤ ወደ ህይወት የለወጠበት ቀን ነው ቅዱስ ሚካኤል ሌላው ደግሞ ቅዱስ ታፎሜ የምትባል በጣም ታላቅ ጽኑ ሃይማኖት የነበር አስተያየት ናት እሷንም ከሰይጣን እጅ የታደገበት ቀን ነው እዚህ በተጨማሪ ግን የታላቁ ንጉሠ ነገስት የኢትዮጵያ ታላቁ ንጉሥ የነበረው የቅዱስ ላሊበላም አመታዊ ባለ እረፍት ነው እና ሰኔ ሚካኤል ስናከብር ጠቅለል ባለመልኩ መልኩ እነዚህን ታሪኮች በማስታወስ ነው መልካም እግዚአብሔር መላከታወር እንግዲህ ወደ ሊቀጠበብት ዘላለም ነው የምንሄደው ሊቀጠበብት እንደሚታወቀው የሰኔ ሚካኤል በአል እጅግ ሰፊ ነው ቃለ እግዚአብሔሩን ብዙ ነው ብዙ ሰዓት የሚወስድ ነው ነገር ግን ለሊቃውንቱም እንደው ለምእመናንም ምስጢሩ ትርጉሙ ይመስላል የሚለውን ለማሳየት ያህል ነው እና ዋዚ የመሆን በእርግጥ ቀለም ባለፈው ለአድማጭ ተመልካቶቻችን ተቀርጾ እንድተላለፍ እንድደምጥ ነዋል ና በዚያ ምክንያት ነው ዋዚ መሆን ያለፍ ነው ከእለቱ ዚቆች መካከል ለጉር የከለይ እና ለስትንፋስከ እንዲሁም ለአስናኒከና ለስትንፋስከ ላይ ያሉትን ዚቆች በቅደም ተከተል ይቃኙልን ና ወደ መላከታ ሄዳል እይጽቅ ዘይ መክሮ ወያስ ዘይረድኦ አልቦቱ ጥንት እየ ሃልቅ መንግስቱ ዋልዎ ዘይክልመዊ ኣይሉ ዋልወሞልቆ ለሰራዊ ተመላይት ለይትላክዎ አንተ ውእቱ ለጥበብ ገባሬ ኩሉ ፍጥረት ለህግ ሃለህግ ላአስናኒከላይ

ልባስከላይ ወከሲት ረከ واسف كلامه جيزان دسي وان كلامه جيزان دسي

እግዚአብሔር ስጥልን ሊቀጠበት ዘላለም ፍሳ ግሩም የሆኑን የቅዱስ ያረጠ መዜማ አሰምተውናል መላከታ እሳቸው በዜማ ያሰሙንን ትርጉሙ ምስጢሩ ምን ይመስላል የሚለውን ለተመልካቾቻችን ያሰሙልን እሺ በመጀመሪያ ለመምራችን ለሊቀጠበት ቃል ህይወት ያሰማልን እግዲ ማኢድ ቅዱስ ያሬድ የሚለው ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መገናኛ ወይም ኢዮቲሲ ከሚያቀርባቸው በጣም ጣፋጭ መርሃግብሮች አንዱ ነው በጣም ደስ ይላል ጣይመ ዜማው ሲሰማ የሁሉንም ጆሮ ይመስጣል እኔ ወደ ተርጓሚው ስገባ በመጀመሪያ እግዚአብሔር አንድን ስራ ለመስራት አማካሪ እንደማያስፈልገው ረዳትም እንደማያስፈልገው የእግዚአብሔርን ሁሉን ካህሊነት የሚገልጽ ነው እይጽህቅ ዘይ መክሮ የሚመክረው አይፈልግም ፍጡራን አማካሪ ይፈልጋሉ ፈጣሪ ግን ማንንም አይፈልግም ወይሃስ ዘይረድኦ የሚረዳው አይፈልግም ሰማይና ምን ሲፈጥር ማንም ይረዳው የለ ዓለማትን ሲፈጥር ብቻውን የፈጠረ አልቦቱ ጥንት ወይ ተፍጻሜት ጥንት የለውም ፍጻሜም የለው ሁሉ ጥንት አለው ያለው አለው እግዚአብሔር ግን ጥንትም የለው ፍፃሜም የለው ጥንት ማለት መጀመሪያ ያለው ማለት ነው እሱ ግን ጥንት የሌለው ወይም መጀመሪያ የሌለው መጨረሻም የሌለው ነው እያልቅ መንግስቱ ለመንግስቱ ፍጻሜ የለው ለምን በመንግስቱ ሽረት በቫይሬው ህልፈት የለበት በዚህ ዓለም ያሉ ነገስታት ደንበር አላቸው የግዛታቸው ክልል የታወቀ ነው የተከለለ ነው ማንም ሀያል አገር ቢሆን የሚያስተዳደር የራሱን አገር ነው እግዚአብሔር ግን ሀያ ሁለቱን ስነ ፈጥሮ የሚገዛ ብቸኛው የባሄር አምላክ እሱ ብቻ ነው ይህ ንጉሥ ደግሞ መንግስቱ የሚያልፍ የሚፈጸም አይደለም ዋልቦ ዘይግል መውያ ኃይሉ እንግዲህ በዚህ ዓለም ያሉ ነገስታት ታላላቅ ነገስታት ስማጨራራቸው ከመረገጽ ጠፍቷል በመጽሐፍ ቅዱስ በጣም የታወቁ በጭካኔያቸው በአምባገነንነታቸው ሌላም ታሪክ በመሠራታቸው ይታወቋሉ አሁን የሉ እነ ፈሮን እነ ሰናክሬም እነ ጾር፣ እነ ሶር እነ ሶር እነሱ እንደውም ካህዲዎች ናቸው አማኞቹ እንኳን እነ ዳዊት እነ ሶሎሞን ክልላቸው ወይም ግዛታቸው የተወሰነ ነው የተለቀኑ እድሜ እሱ ግን ሁሉን ሲገዛ የእሱን ኃይል ደግሞ ድል ማድረግ የሚችል የለም አልቦሙ ሁልቁ ለሰራዊተ መላይክት ለሚያገለግሉት መላይክት ደግሞ ስፍር ቁጥር የላቸውም ከሰማይ በታች ያለው ነገር ሁሉ በተመራማሪዎች ይቆጠራል በሰማይ ያሉት መላይክት ግን አይቆጠሩ የሚቆጠራቸው እሱ ብቻ ነው የሰማይን ከዋክፉት የባሄርን አሸዋ ሰራዊተ መላይክትን መቁጠር አይቻልም እነዚያ ሁሉ የሚያገለግሉት አምላክ ነው አንተ ውእቱ አቡሃ ለጥበብ እንግዲህ አቡሃ ሲል አባት ነው በዚህ ትርጉም ግን የጥበብ መገኛ አንተ ነ ማለት ነው የጥበብ የሁሉ መገኛ ማን ነው እሱ ነው የጥበብ መገኘዋ የጥበብ አባቱ አንተ የጥበብ መገኛዋ አንተ ነህ ሰው እግዚአብሔርን ካላወቀ ምንም ቢማር ደንቆሮ ነው ምንም ቢማር የሚያውቀው ቁሳዊ ነገር ነው በእጅ የሚዳስሰውን በአይኔ የሚታየውን ነው ሌላው ማወቅ አይችልም እግዚአብሔርን የፈራ ሰው ግን ሰማይ ሰማያትን ያውቃል እስከ ነጽሮ ተስዱስ ቅዱስ ይደርሳል በብቃት ማለት ነው ስለዚህ የጥበብ መገኛዋ አባቷ አንተ ነህ ገባሬ ሁሉ ፍጥረት ይህ የተባለበት ምክንያት አለሁ ገባሬ ሁሉ ፍጥረት የተባለበት በአንድ ወቅት ሰማዩን አብ ፈጠረ ምድሩን ወልድ ፈጠረ ባህሩን መንፈስ ቅዱስ ፈጠረ ቀኝቀኙን አፈጠረ መካከሉን ወልድ ፈጠረ ግራግራውን መንፈስ ቅዱስ ፈጠረ የሚሉ መናፍቅ የለም ይታወቃል አካለ ስላሴ ሶስት ነው መለኮተ ስላሴ አንድ ነው ሁሉንም የፈጠር ከአንተ በቀር ሌላ አምላክ ሌላ ፈጠር የለም ብዙ የግሪክ አማልክ ነበሩ የግብፅ አማልክት ነበሩ የፈጠሩት ነገር አለ ምንም የፈጠሩት ነገር የለም በመፍጠር ጥቃቅን የሆኑትን ፍጥረታት ሳይቀር የሚፈጠር እሱ ብቻ ነው የፈጠረ ብቻ ነው መላእክት ይራዳሉ ይላካሉ እንጂ የመፍጠር ስልጣን የላቸው ማንም ቅዱስ ቢባል ንጹ ቢባል እንደው የፈለገ ንጹ ነው ቢባል የመፍጠር ስልጣን የፈጣሪ ብቻ የሁሉ ፈጣሪ ማን እግዚአብሔር ነው እሱ ነው ወገባር ያለ ህግ ህግን ደግሞ ይህን አድርጉ ይህን አታድርጉ ብሎ የሰራ እሱ ነው የህግ ባለቤት እሱ ነው አሁን እየተሻራ የለ ማን ነው የእግዚአብሔር ህግ ነው የእግዚአብሔር ህግ ተንቆ ተቀሎ የሰው ህግ አለምን ሊያስተዳድራት አለምን በፍታዊነት ሊመራት አይችልም እውነተኛው ህግ ህዝብ በኩልነት እንዲተዳደርበት የሰራው ማን ነው እግዚአብሔር የሰራው ህግ ነው በሙሴ አማካኝነት በመጀመሪያ በህገ ልቦና በሰው አይምሮ ቀርጿል ኋላም እንደገና መጽሀፍ ሲጻፉ በነ ሙሴ በሌሎች ነቢያት አድሮ ህግን ሰርተዋል አጽፏል ማለት ነው ይሄ ነው ወደ ሁለተኛው ስንሄድ ባራንባራንኒ ይቤ ዘነገደ ባሄረ ምስል ሁ ይህ ምንጩ ዝማሬ ነው ይህ ጥምቀት ዝማሬ ነው እንደምታወቁት እዚህ ላይ የተፈለገው የባሄራንን ታሪክና ባሄር ማገናኘት ነው እንግዲህ ሰኔ ሚካኤል ስናከብር ባሄራን ወደ ውኃ ወደ ባሄር ሳይቀር እንዲጣል የተፈረደበት ነው በሞት ደረጃ ማለት ነው አሁን ቅዱስ ሚካኤል ደግሞ ይሄን ሰው ያዳ ነው ከዚያ ነው ስለዚህ ሊቃውንቱ ከዚያ እንድሬ ያሰኒ ይቤ ዘነገደ ባሄረ ምስሌው ርኢክ ወሰንኩ ጠይቆቶ የሚል ከጥምቀት ዝማሬ እንዳለ ይታወቃል ርኢው ጎኖሎ ታይከቱ ጎመላይት ለዘተወልድ ማርያም ቅዱስ ድንግል የሚለው አሁን ወደዚህ አንሄድም የመጣ ምንጩ ከዚያ ነው ሊቃውንት አንድን ከበረባል ሲያከብሩ አሁን ሰኔ ሚካኤልን የምናከብርበት ምክንያት ይሄ ነው ባህራን ማለትም ከባይር ተጥሎ ወድቆ የተገኘ ነው ባይራንን ደግሞ ከሞት ያዳ ነው ታላቁ መላክ ሊቀ ቅዱስ ሚካኤል ነው ስለዚህ እዚህ ላይ የትኛው ቃል እግዚአብሔር ሊባል ይገባዋል ሲሉ በዚህ ነበሩ ሊቃውንት ሌሊትም ቀንም ስራቸው ቤተክርስቲያንን ስራቷን ማስተካከል ስለነበረ አሁን ቤተክርስቲያን ተሰርታል አልቃለች መቼም ፀሐይ ተሰርታል አለቀችም እንደገና ተጨመረ ይባል ሀዲስ ህንፃ ቤተክርስቲያን እንሰራለን ሀዲስ ቤተክርስቲያን እንሰራ ተብትክን አንሰራ ተሰርታል ቃለች ሊቀውን ሰርቶ ጨርሰውታል ማለት ነው ና ባህራን ንይቤ ዘነገደ ባህረ መስሊው ከእሱ ጋራ በባህረ ላይ የሄደ ባህራን እንዲህ አለ ምን አለ ሪኩዎ ወስንኩ ጠይቆቶ ማንነ ነው አይዮት ሚል እዚ ላይ ቅዱስ ሚካኤል ነው ነው ቅዱስ ሚካኤል ሲመጣ ለባህራን የሚገርም ግሩም መላክ ነው መረዳቱን ያስቸግራል ምክንያቱም ሀመል ማለ ወርቅ የሚለው ልብሱ ዘመብረቅ አይኑ ዘርግ ልብሱ ዘመብረቅ እንደ መብረቅ ብልጭ ብልጭ እያለ ሲመጣ ወርድ የሚከልኩ ያስደነግጣል በዚህ ንጽጽር ነው ከዚያኛው ግን ያው ሙሴን ቤ ሬይክዎ ተብሏል ማርያምኔ ሬይክዎ ዮሐንስን ቤ እየተባለ ተነግሯል እዚያ የንድሪያስን ያችን አረፍተ ነገር አመጡና የንድሪያስ ምንድ የሚለይቷ ዚያ እንድሪያስን ቤ ዘነገደ ባሄረ ምስሊሁ እንግዲህ ሞት ሲፈረደበት በባህር ላይ ሲሄድም በታምራት ኢየሱስ ክርስቶስ አፍሮት ይሄድ ነበረ ያናገናይተው ነው ባህራንም እንዲህ ያለ ምን አለ ጋር ሄዶ ምን አለ ቅዱስ ሚካኤልን አየውት አይቸ ግን መረዳት አቃተ ተሳነኝ ዮም ሰማያዊ በምድር አስተራዬ አሁኔ ይሄ ነው እዛ ደለ ይመጣ ከዘመን አስተሮ ከጥንቃታ ሰማያዊ ሲሆን እሱ ዛሬ በምድር ተገለጠ ብለው ሊቃውንት የእንድሪያስን በባህር ላይ መሄድ በታምራት መዳን ባይራን ደግሞ ወደ ባይራ ተጥሎ በቅዱስ ሚካኤል ተራዳይነት መዳኑን አነጻጽረው ለሰኔ ሚካኤል አቀናብረው ሰርተውልናል ምንጩ ቅድም እንደተናገርኩት ዝማሬ ነው ወደ ሶስተኛው ስንሄድ ወከሲቶ ረከበ ሀበይብል እንግዲህ ኢየሱስ ክርስቶስ በዚቻለም ተወልዶ አለምን ለመዳን በመጣትበት ጊዜ ከለታት በአንድ ቀን ወደ ምኩራ ወደ ቤተ መቅደስ ሲገባ ትንቢተ ኢሳይያስ ምራፍ አንብ ብለው ሰጥተውታል እዚያ ገልጦ ሲያይ ወከሲቶ ረከበ ሃበይ ይብል ገልጦ እንዲህ የሚል አገኘ ምን የሚል እዚህን ኦሙ ለነዳያን ፈኖኒ ፈነወኒ ለነዳያን የምስራችን እነግራቸው ዘንድ ላከኝ ውእስ ብክሎሙ ግእዛ ለለጽዋን ለተማረኩት ነጻለትን ላጡት ሰይጣን በእግሩ እርግጥ በእጁ ጭብጥ አድርጎ ለሚገዛቸው ለነዚያ ደግሞ ነፃነትም እሰብክላቸው ዘንድ ላከኝ ላኪ ማን ነው አብ ነው እንደዚህ ያህል መላላክ አይደለም አብ ባባትነቱ ላኪ ነው ሲባል ወልተና ነው ሲባል መበላለጥ ግን የለም ለጽድቆ ትስቢት ነው በሰውነቱ የሰረውን ስራ ሁሉ ፈንወኒ እንዲያለ ላይ ገልጸዋል ወእፋው ውሰሙ ለቁስና ነልብ መደበኛ ንባቡ ያለ የሉቃስ ወንጌል ምዕራፍ አራት ቁጥር 16 ነው ሉቃስ ይህን ጽፏል እሱ ግን ኢየሱስ ክርስቶስ ገልጦ አገኘ የተባለው ወንጌል ከመጻፉ በፊት አይደል እንግዲህ ወንጌል የተጻፈ እሱ ካረገ በኋላ ነው ይታወቃል ማቴዎስ ይጻፍበት ማርቆስ ይጻፍበት ሉቃስ ይጻፍበት አለ ዮሐንስ እዛ ላይ ግን ገልጦ የሰጡት የኢሳይያስን ተንቢት ነው የትኛውንም ምዕራፍ 61 አንድን እዚያ ደግሞ ሉቃስ አምጥቶ እንዳለ ይሄን ጻፈው ምን የሚል ነው ያገኘው ቅድም የተረጎምኩትንና ወፈውሰሙ ሰሙ ለቁሶ ልብ ልቡናቸው የቆሰለባቸው ባምልኮ ተጣውት የቆሰሉ ነበሩ እግዚአብሔር አጥተው ከእግዚአብሔር ደርቀው የሰይጣን አገልጋዮች የሆኑ ነበሩ እና የነሱ ልብ በወንጀል ትምህርት እፈውሰው አድነው ዘንድ ከገብራ ኃጢያት ወደ ገቢረ ጽድቅ ካምልኮ ወደ አምልኮ ተእግዚአብሔር እመልሰው ዘንድ ላከኝ ይህን ነው የሚያመሰጥረው ከዛው እስምዮ ለባይራ ማለት የማለት ወእስምዮ ላመተ እግዚአብሔር ህሩ ይላል ላመተ እግዚአብሔር ህሪ ተሚላል እዚያ ወንጀሉ ገጽ ነው ማለት ነው ከዚያ ላይ ያችን የተመረጠች የእግዚአብሔርን ቀን አመተ ምረት ዘመነ ስጋ ብዬ እጠራት ዘንድ ማለት ነው ከዚህ ላይ ደግሞ የግድ ባሉ ሰኔ ሚካኤል ስለሆነ ሰኔ ሚካኤል ሲከበሩ በዋናነት ቅድም እንደተናገር ነው የሚከበርበት ምክንያት ቅዱስ ሚካኤል ባህራናን ከሞት ያዳነበት ስለሆነ ባህራንም ከሞት የዳነበትን ቀን የተመረጠ ቀን ብለው ሊቃውንቱ አቀናብረውታል ከወንጀሉም ከብሉይም ያለውን አዛምደው ማለት ነው ዝኬ ውእቱ ዘተነግረ በሞአይለ ትካት ቀድሞ ወይም በቀድሞው ዘመን የተነገረው ይወርዳል ይወለዳል ተብሎ የተነገረው ትንቢት ይህ ነው አዩት ነገር ስጎይ ነ ዚ እያጠናከረ የሚመጠው ለእስራኤል ህብስተመና ዛውረደ በገዳም ቀድሞ ለእስራኤል በምድረ በዳ አርባ ዘመን ከሰማይ መና ያወረደላቸው ማን ነው እሱ ነው ምን አይነት መና ነው ወርኤቱ ከመተቅዳ ወከመ አያ ተማር ጠውን ፈድፋደ ተቅዳ የሚለው ድንብላለ ነው አካሉ ድንብላለ ሀሉ መልኩ በረድ መስሎ ጣይሙ ደግሞ እንደ ማረውላ ላይ ይላል ንተ እንደ ማረውላ ላይ የሚጣፍጠውን ኦሪዝ ዘጻት ምራፍ 16 ደግሞ ያለ ማለት ነው ይህ ቃል ያለው ኦሪዝ ዘጻት ላይ ነው አካሉ ድንብላለ ሀሉ መልኩ በረድ መስሎ በረዶ ነጭ አይደል ይወርድላቸው የነበረ መና እንደ በረዶ ነጭ የሆነ አካሉ ድንብላል የሚያክል ጣይሙ ደግሞ እንደ ማር ላይ የሚጣፍጥ ልይ የሆነ ፈድፋ ፈድፋደ እጅግ የሚጣፍጥ ብሎ ቅዱሰ ሬድ በድጎ የደረሰውን በዝማሪ ኦበማስ የደረሰውን ሊቃውንቱ ለሰኔ ሚካኤል ከዚያ ደግሞ እስራኤልን ሲመራቸው የነበረ መጋቢ ብሉ ቅዱስ ሚካኤል አይደል ከዚያም አንተ ተረዳ ነበረ አሁንም ባሄራንን ከሞት ያዳንከው አንተ ነህ ቀድሞም ለእስራኤል ከሰማይ መና ያወረድ ዋናው እግዚአብሔር ነው ቅዱስ ሚካኤልም ተልኮ ነው አንተ አሁንም ደግሞ ለዓለም ሁሉ የዘላለም ህይወት የሚሆነውን ቅዱስ ስጋን ክቡር ደምን የሰጥህ አንተ ነ እያለ መብልና መብለን እያነጻጸረ ቅዱስ ያደድ በዚህ መልኩ ደርሶታል ሊቃውንተ ኢትዮጵያ አሁን ይህን እንደዘመሩት በተለይ በጋራ ሲዘመር አጥንት ያለመልማል ሶስቱ ዚቆች እንዲህ ናቸው እሺ እግዚአብሔር ይስጥልን መላከታ ወር ሀይለ ኢየሱስ ረቂቅና መጡቅ የሆነውን የቅዱስ ያሬድን ጣይመ ዜማ በትርጓሜ ና በሚስትር አብራርተውልናል እግዚአብሔር ይስጥልን ተመልካቾቻችን እየተወያየን ያለ ነው ማይደ ቅዱስ ያሬድ የተሰኘው ግብራችን ነው የዕለቱ ቃል እግዚአብሔር 12 ቀን የሚከበረውን ቅዱስ ሚካኤል ለደጉ አገልጋይ ለባይራንና ለቅድስ ታፎሚያ ያደረገላቸውን ውለታና ትግና ምክንያት በማድረግ በቅዱስ ያሬር ጣይ ዜማ ለዕለቱ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የሚቀርበውን ምስጋና በቅዱስ ያሬር ቀመር የተዘጋጀውን ሊቃውንት በዜማና በትርጓሜ የሚያቀርቡበት መራ ግብር ነው እስከ መራ ግብራችን ፍጻሜ ደረስ አብራችን ትቆዩ እንጋብዛለን የሚገጠበት ዘላለም የዚቆችን ወረብ ያሰሙንና በዚያው ወደ ምልጣኑ እናስመላለሙ እንሄዳለን ማለት

사악 ሉ እስመላለም ሞ ለሞት እግዚአ ለሰንበት ተንስ አወልድ እለት ፈጺሞስራተ አርቲኦ ሃይማኖተ ሀበ አው አርገ ሰማያተ ጰራቅሪጦስሃ መንፈሰ ጽድቅ አውረደ እግዚአብሔር ይስጥልን እንዲቀጠበሱ ዘላለም ፍሳ በድሜ የጸጋ ይጠብቅልን እሳቸው በዚህ ማ ደግሞ እርስ ትርጉሙና ምስጢሩ ምን ይመስላል የሚለውን ለተመልካቾቻችን ያሰማል በኢትዮጵያ ደረጃ መቼም እንደ ኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን የታደለ የለም ሁሉም ክርስቲያን ነው ይህን የሰጠን አምላካችን እግዚአብሔር የተመሰገነ ይሁን የሁሉም ምግብ ነው እንግዲህ አሁን የምንነጋገረው ስለ ሰኔ ሚካኤል ክብረባል ነው እንግዲህ ኢየሱስ ክርስቶስ ሞት እንደላድርጎ ተነስቶ አድርጓል ለማርያት መንፈስ ቅዱስ ልኳል ለምን ነው ለሰኔ ሚካኤል ይሄ የተሰራበት ምክንያቱም አሜ ሰቅልዎ ነው የሚል አሜ የሰቅልዎ አይሁድ ለእግዚአብሔር ሚካኤል አርመመ ወገብርኤል ተደመ ሃይማኖት አበው ቅዱሳት ናቴዎስ ምራፍ 26 ላይ ነገረ ስቅለቱን ሲያብራራ በስፋት ጽፏል ከዚያ መካከል አንዱ የጻፈው የመላይክትን መደነቅ አድንቆታቸው ደግሞ ቁጣ ነው ሊቀለቀለ ነው ምክንያቱም ያለን ፈጣሪ ተሰቅሎ ሲያዩት መላይክት ተቆጥተዋል ሰይፉንም መዟል ሁለቱ መላይክት ደግሞ ለምን ተለይተው ተጠሩ ሁለቱም ሊቃነ መላእክት ናቸው ሁለቱም በሁሉም ነገር አይለዩም እና ኢየሱስ ክርስቶስን ምቀኞች አይሁድ ዓለምን ለማዳን የመጣውን በፀመስ ላይ በእለት አር በቀራኔው አደባባይ በስድስት ሰዓት በሰቀሉት ጊዜ ሚካኤል ዝም አለ ለምንድነው ነው ዝም ያለው የፋጣሪውን ኢየሱስ ክርስቶስን ትግስት አደነቀ አስደነቀው ፍጥረታቱን በነገራችን ላይ ተቀያይረዋል ክርስቶስ ይሰቀል ሰማይ ተንቀጥቅጧል ፀሐይ እንደተባለው ጨልማለች ጨረቃ ደመኗለች ከዋክብ ተረግፈዋል መሬት ተሰንጥቃለች ዮርዳኖስ ደንግጥ ዮቃኖስ ደንግጣለች ሲወል ታርበድብዳለች ያልፈራ ያልደነገጠ የለም። በዚህን ሰዓት ሚካኤል በጣም ተገረመና ጸጣለ ባርም መሆኖ ሁሉ ነገር ያስተውል ጀመረ ወገብርኤል ተደመ ቅዱስ ገብርኤል ደግሞ አደነቅ አለምን የፈጠረ ይኛ ፈጣሪ እንዴት በመስቀል ላይ ይሰቀላል እኛ ከዙፋኑ ስር ያለ ነው እሱን ማየት የማይቻለን ክንፋቸውን እንደሚታው በክሌክ ለፎ ይሙ ተብሏል አይደል በሁለት ክንፋቸው አይናቸውን ይሸፍናሉ በሁለት ክንፋቸው እግራቸውን ሁለት ክንፋቸውን ወዲያ ወዲያ ያደርጋሉ ተብሏል ካጠገቡ ያሉ መላይት የማያዩትን ምድራውያን ያን ድኩማን እህል ሲያጡ የሚራቡ ውሃ ሲያጡ የሚጠሙ አቀበስ ሲወጡ የሚደክሙ ቁልቁለ ሲወርዱ ወገባቸው የሚጎውጥ እነዚህ አይሁድ ሲሰቅሉት ያንሉ ነገር በትዕግስት መቀበሉን አይተው ቅዱስ ሚካኤል ባርምሞ ጸጣለ ቅዱስ ገብርኤል ደግሞ ተደነቀ በዚህን ሰዓት ምንሆነ ሆነ ፀሐይ ጸልመ የማቴዎስ ወንጌል ምዕራፍ 27 ላይ ፀሐይ እንደጨለመች ይናገራል ሁሉም ነገር አብዛኛው እንዴት እንደተፈጸመ በዚያ ላይ ይናገራል ወወር ደመ ኮነ እንግዲህ ፀሐይ ጨለመች ሲማል ዝም ብሎ አይደለም ቀትር በሚሆንበት ሰዓት ነው ጨለማ የሆነ ከ6 እስከ 9 ሰዓት ቀትር ነው አይደለም በጣም ሙቀቱ እንደው የሚጠነከራል አይደለም ጸለማ ላይሆን ሙቀቱ በጣም ጠንካራ ነው ልብስ የሚያስወድቅ ሰዓት ነው ያን ጊዜ ግን ኢየሱስ ክርስቶስ ሲሰቀል ስነፍጥራታቱ ስለተቀያየሩ ስለተለዋወጡ ከነዚህ መካከል በዋናነት የሚጠቀሱት በሰማይ ካሉት ፀሐይ ጨረቃ ከዋክብት ናቸው እንግዲህ መላእክት ፀሐይ ጨረቃ ከዋክብት ያሉ የት ነው በሰማይ ነው በሰማይ ካሉት ሁለቱ ሊቃነ መላእክት አሁን እዚህ ላይ የቅዱስ ሚካኤል ስም የተጠራበት ባሉ ስለሆነ ነው ቅዱስ ገብርኤል ደግሞ በሁሉም ነገር ከቅዱስ ሚካኤል ጋር በአገልግሎት እኩል ነው ቅዱስ ሚካኤል ባለበት ቅዱስ ገብርኤል አይለይም ቅዱስ ገብርኤል ባለበት ቅዱስ ሚካኤል አይለይም ሁለቱ ብቻ ተጠሩ እንጂ ያን ጊዜ ያልተደነቀ ሰማያዊ መልአክ የለም ሁሉም መላእክት አድንቀዋል ተደምዋል እና ፀሐይ ጨልማለች ወረደ መኮነ ማለት ደግሞ ጨረቃ ልክ በዚህ ዓለም አሁን የሚደማ የሰው አካል ሲመታ ነው አይደል ደም ያለው ነገር ሲቆስል ደም ይወጣዋል ጨረቃ ግን ለምን ደም የሆነችው? ተፈጥሮ ልዩ ነው ምድራዊ ፍጥረት አይደለችም በሰማይ ላይ ያለችው ግን ምን ሆነች ደም ሆነች ለምን ኢየሱስ ክርስቶስ ደሙን ሲያፈሳየች ፀሐይ ለምን ጨለመች እነሱን የፈጠራቸው አምላክ እርቃኑ ነው ሲሰቀል አባዩርስ በሌላ ቦታ የተናገረው ነገር አለ ፀሐይ ጸልመ ወወር ደመ ኮነ ወከዋክት ወርቁ ፍጦነ ከመይራዩ እርቃኑ ለዛ አልበሶ ብርሃን ይላል እነሱን ፀሐይን የቀን ዳኛ ጨረቃንና ከዋክትን የሌሊት ዳኞች ባለስልጣኖች እንዲያበሩ እንዲሰለጥ ነው አድርጎ የፈጠራቸው አምላክ በቀትር ተሰቅሎ ሲያዩት እራቁት ሆኖ እንዳያዩ ፀሐይም ጨለመች ጨረቃም ደሞነች ወሪዶ መስቀሉ አብርሃለ ለኩሉ በመስቀል ላይ ተሰቅሏል ነገር ግን ወሪዶ መስቀሉ የሚልበት አንዱ ትልቁ ምክንያት ምንድን ነው በመስቀል ላይ እያለ አላበራም ሊባል ነው እንግዲህ ከመስቀል ሲወርድ በአካለ ስጋ ወደ መቀብር ነው የወረደው ነፍስ ግን አስቀድማ ወደ ሲኦል ወርዳለች መለኮት ከሁለቱም አይለይም በአካለ ስጋ ወደ መቃብር በአካለ ነፍስ ወደ ሲኦል ወርዷል ስለዚህ በሲኦል ላሉ ነፍሳት ለውሰ ሲኦል ጸው ለውሰ ጽመት ተገስቶ ነው ሲወል ጨለማ ነው አሁን በጨለማ ያሉት ምናላቸው ከሲወል ያላችው ውጡ በጨለማ ያላችሁም ተገለጡ ስላላቸው ወሪዶ መስቀሉ አብርሃለ ሁሉ ከመስቀሉ ወርዶ ለሁሉም አበራ ስጋው ሙስና መቃብርን አጠፋ በስጋው ነፍሱ ደግሞ ወደ ሲወል ወርዳ ነፍሳትን ነፃ አወጣ አጭ ነው የሚለን ቅዱስ ያሬድ የቤተክርስቲያናችን አባት ደስ ይላል እሱ ምን ይለዋልኮ ገርሉ ስለ ስለሱ መግለጽ ያስፈልጋል ይሁን ይዘው ድግስ የሱ አይደል ያሬድ ካህን ቀርነ ቤተ ክርስቲያን ይለዋል ዘይ ጸወሙ ለማህይመናን ከሰማይ ሰብ ወለ ክርስቶስ ባብይ ቃል ከመዞራፊል የሰው መስጋና ኮንዶ ሶራፊል ንም ይቆጣ የቤተ ክርስቲያን ነጋሪት ነጋሪት ሲጎሰም ሰራዊቱ ሲተም ድሮ የአዋጅ መንገሪያ ነጋሪት አይደል ቅዱስ ያሬድ የመላ ኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አዋጅ ነጋሪ ማን ነው ቅዱስ ያሬድ ነጋሪት ሲመታ ሰው ይሰበሰባል ይሰበሰም ምመናን የሚሰበሰባቸው ሊቃውንትን የሚሰበሰባቸው ማን ነው ልክ ደወል ሲደወል ሌሊት ላገልግሎት አይነሱም እንዲ እና ቅዱስ ያሬድ ያን መዝሙር ይህን ዝማሬ ስል ተኝቶ የሚያደር አለ የለም ጭራሽ እንዲ ይገርመኛል ኮ በእውነት ቅዱስ ያሬድ የሌላ ቢሆን እንዴት ይቆጨ ነበር ኔ ግን እኛ ስለሆነ እና አንዳንድ ዜ ታላላቅ ሰዎችን ለአንድ አካባቢ መስጠት ይታያል ይሄ ጥሩ አይደለም ፀሐይ የኔናት ብቻ ይባላል ቅዱስ አረዳ ፀሐይ አንድ ናቸው ሀዩስ ፀሐይና ቅዱስ አራ አንድ ናቸው እንዲሁ ፀሐይ ይት ፀሐይ የኔናት አትኩም ብኝ ማላ ቅዱስ ያሬም ሁሉም የኢትዮጵያ ኦርቶዶክስ ተዋዳ ቤተክርስቲያናት ፀሀይ ነው እና እንዲህ አድርጎ አበጥሮ ባለስቅሎትን ዘመነትን ሳይሆን ሁሉን ነገር አቀናብሮ የሚካኤልን የቅዱስ ገብርኤልን አረምሞ ተደሞ በዚህ መሉ ገልጾልናል ቀጥሎ ስመላለሙ ሞ ለሞት እግዚአ አመሳልስት ዕለት ሞትን ድል አደረገው ኢየሱስ ክርስቶስ ሁለት ሞትን ያሸነፈ አንዱን ሞት ሲሰቀል አንዱን ሞት ሲነሳ በለት አርብ ሞተ ነፍስን ገርሏል በለተ ትንሣኤ ሞተ ሥጋን ገርሏል። ዲያብሎስን አሁን የገደለው መቼ ነው አርብ ነው በሞቱ ለሞት እሱን ያገደለው መቸ ነው ዲያብሎስን ነው በለተ ሰንበት ደግሞ በለተ ደግሞ የገደለው ሞተ ሥጋን ነው ሞት ተነሳ እንደውም የቤተ ክርስቲያናችን ቅዱስ አርከወስ የሚባል በሃይማኖት አበው ምራፍ ዘጠኝ ላይ እንዲህ ይላል ወይ ደሉ ይኩን በአለ ትንሣኤ በለተሁድ የትንሣኤ ባል በለተውር ሊሆን ይገባል ለምን እስመበዛቲ ለት ሙነ ተፈጸመ ፍሳሀል ቤተ ክርስቲያን አሁን የስመላለም የተባለበት ምክንያት ሊቀንቱ ያውቁታል ምመናን ግን በሚቀጥለው አይባል አይባልም ያን ቀን የሚሆን እሁድ ቀን ነው ያለ ሰንበት ክርስቶስ ሞት እንድላድርጎ የተነሳ እሁድ አይደል እ የደሳ አዋርያት የሰበሰባት የመመን ፍጹም አንድ ነው መቼ ነው ከተባለ ክርስቶስ ሞት እንድላድርጎ የተነሳበት ቀን ወይም የተነሳባት ቀን እለተ ሰንበት ናት እና እግዚአ አለ ሰንበት የሰንበት ጌታዋ ተንሳ ወልድ በሳልስት ዕለት ያው ይታወቃል ሶስት ማለት ሶስት ሌሊ በከርሰ መቃብር አድሮ ሞት እንድላድርጎ ስለተነሳ ሞትን እንድል እንዳደረገው የሰንበት ጌታው እሱ እንደሆነ እንደገና ሞት እንድላርጎ ተነሳ ሲባል እንድናላዛር አራት ቀን አልቆየም አርባ ቀን አልቆየም ሶስት ማለት ሶስት ሌሊ በከርሰ መቃብር ካደረ በኋላ ሙስና መቃብርን አጥፍቶ ሞት እንደላድርጎ ተነስተዋል ካለ በኋላ ፈጽሞ ስራተ በዋናነት ይችን እናስ ምመላ እንድታስተውሉ አርቴው ሃይማኖትን ስራተ ትስቢትን ፈጽሞ የመጣበትን አላማ ፈጽሟል ስራተ ትስቢት ማለት ምንድን ነው ከድንግል ማርያም ተወልዶ ተጸንሶ ተወልዶ ባጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም ሲመጣ ስጋ ይራባል ይጠማል ይደክማል ያን ሁሉ ነገር ተቀብሏል አሁን ስርዓተ ተስይትን ፈጽሞ ሁለተኛውን ስርዓት ደግሞ ስርዓት ቤተክርስቲያንን ያስተማራቸው በአርማ ቀን ውስጥ ነው መጽሐፈ ኪዳንን ስርዓት ቤተክርስቲያንን ለሆራት ያስተማራቸው ከትንሳዩ እስከ እርገቱ ነው ይህን ስርዓት ሁሉ ፈጽሞ ሞትን ድር አድርጎ ከተነሳ ሁሉ ስራት ስራተ ትጽኢት ማለት የሰውነትን ስራ ፈጽሞ ከአሁን በኋላ አይራብ የማይጠማ ማለት ነው ሌላ አነጋገር አርቲዮ ሃይማኖት ሃይማኖትን አጽንቶ ማለት ሐዋርያት እስከ ትንሣኤው ድረስ ይጠራጠሩ ነበር እንደምታውቁት ቶማስ አልተጠራጥረም ካላዩ ኋላ አላለም ከዚህ በኋላ ግን ሁሉም ነገር አሳምኖ ባዋጅ አስቀድሞ ከስቅለቱ በፊት ያስተማረውን ትምህርት በተግባር አሳይቶ ያመነ የተጠመቀ ይድናል የሚለውን ለማጽናት ቀኝ ጎኑን በጦር ሲወጋ ትኩስ ደም ጥሩ አልፈሰሰም ደሜን ጠጡት በሁ ደግሞ የተጠመቁበት ሲል ስጋዬን የበላ ደሜን የጠጣ ይድናል ሲል ደግሞ አስተምረዋል ከዚ በኋላ በስቅለቱ ስጋውን ቆርሶ ደሙን አፍሶ አልሰጠንም ሰጥቶናል ነገር አስተምሮ አጽንቶ የቀናች ሃይማኖትን የማትለወጥ የማትበረዝ የማትከለስ ሃይማኖትን አይደለም በምድር ያሉ ሰዎች ሰማያውያን መላእክት የክርስቶስ ያስተማራትን ትምህርት ለመለወጥ ስልጣን የላቸውም ሲጀመር ነሱ አይለውጡም ለጽኖት ነገር ነው እንጂ በሰማይ ያሉ መላእክት አይለውጡም ዛሬ እዚህ በምድር ይግበሰበሳል በቅ አባአራት ሃይማኖት የመጡ ከእሱ ትምህርት ወጥቶ ነው እሱ ግን ስርዓቱን ፈጽሟል ሃይማኖትንም አጽንቷል አርግ ሀባአቡሁ እዚህ በኋላ ወደማን አረገ አድረገው ወደ ላከው ወደ አባቱ ወደ ላከው ወደ አባቱ ካረገ በኋላ አስቀድሞ የነገራቸው ነገር አለ እኔ ወደ አባቴ ከሄድኩ በኋላ ፌኑ ለክሙ ጣራቅጥ ወሳ መንፈስ ጽርቅ እኔ ካረግኩ በኋላ እውነተኛ መንፈስ ቅዱስን እልክላችኋለሁ መንፈስ አስተት ያይደለ እውነተኛ መንፈስ ቅዱስን ምስጢርን የሚገልጥ ቋንቋን የሚያናግር ያረጀውን የሚያድስ አፈቆልታ ፈውን ሁሉ አንደበትን እሩት የሚያደርግ መንፈስ ቅዱስ ሲወርድ ሐዋርያት በ72 ቋንቋ አቀላጥፎ ሲናገሩ መጽሐፍት እኮ አይደለም አንድ ቋንቋ ይመጀመሩ የራሳቸውን ቋንቋ የሚያውቋትን ንብራይስን ነበር መንፈስ ቅዱስ ግን ተጨመረላቸው አጠቃላይ ሆነ ባለም ላይ ሄደው ሲያስተምሩ በታቸው እሳት የላስ ሰባኪና መሪ አንደበቱ ጥይት ንግግር እሳት ሀሳቡ ረቂቅ አይምሮ ምጥቁ ነው ያለበት እንደዚህ ብሎ ነገር ካለው ያስተቻል የነቅዱስ ጴጥሮስ አንደበት ልዩ ነው አንደበት ልዩ ነው መንፈስ ቅዱስ አውረደ መንፈስ ጽድቅ አይደል ካረገ በኋላ የእውነት መንፈስ ወይም እውነተኛውን የጽድቅ መንፈስ እውነተኛውን ምስጢር የሚገልጠውን እውቀት የሚገልጠውን ያደሰውን ያረጀውን የሚያድሰውን መንፈስ ቅዱስን ላከ ብሎ ቅዱስ ያሬድ የደረሰውን ለሰኔ ሚካኤል እሁድ ቀን ሲሆን ሰኔ ሚካኤል መቼ ሲሆን ለሊቃውንት ወደ እሁድ ቀን ሲሆን አላሙ ምንድነው እዚህ ላይ አሁን አንደኛ የተነሳበትን ቀን ለማዘከር ሁለተኛ ጊዜ ያለ ሰንበት አሁን ዝማሬ እና መዝሙር በለተ ሰንበት ሰንበት ሳይነካ ያልፋል በፍጹም በተለይ አሁን ዝማሬ ዘመነ ግዝ ከሆነ ያልፋል መብልና መብለን ምን ይያለ ነው ያን ብቻ ታድንቁ ለእናንተ ስጋው እንደሙ ሰጥቷቸው ያለ ነውና እንግዲህ ቤተክርስቲያናችን ሀብታምናት ተዚህ ይብቃ እሺ እግዚአብሔር ይስጥልን ቻችን ስንወያየ የነበረው ማይደ ቅዱስ ያደ የተሰኘው መራ ግብራችን ነው የእለቱ ቃል እግዚአብሔር የሰኔ ሚካኤል ሰኔ 12 ቀን የቅዱስ ሚካኤል አመታዊ በዓል መታሰቢያ በማድረግ ኢትዮጵያዊ ል ቅዱስ ያሬድ በጣይ መዜመው እግዚአብሔርን በምን መልኩ እንዳመሰገነ በዜመው በኩል ሊቀጠበብት ዘላለም ፍሳ እንዲሁም ደግሞ በትርጓሜው እና በምስጢሩ በኩል መላከታ ወር ሀይለ ኢየሱስ ፈንታ አብረውን ቆይተው ነበረ ለሊቃውንተ ቤተ ክርስቲያን አምላከ ቅዱስ ያሬድ እድሜ ከተሟላ ጤና ጋር ያድልልን የነበረን ቆይታ ይህን ይመስል ነበር በቀጣይ በክፍል ሁለት እስከምንገናኝ ድረስ የዛሬውን በዚህ ያጠናቀናል ከቀሪ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መራግብር ጋር አብራችሁ እንድትቆዩ በአክሮት እንጋብዛለን ወስባት ለእግዚአብሔር